97.7 ላይ ትገኛላችሁ። ፕሮግራሙ በሳምንት 3 ቀን ዘወትር ሰኞ፣ ሮብና አርብ ከጧት 2 ተኩል እስከ 3 ሰዓት የሚቀርበው ዲፕሎማሲ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ዲፕሎማሲን ከተለያዩ ማዕዘኖች እንመለከታለን። እንደሚታወቀው ሁሉም ሀገሮች የየራሳቸው ብሔራዊ ጥቅሞች አሏቸው። እነዚህን ጥቅሞች ለማስከበር ደግሞ ከተለያዩ ሀገራት ጋር ዲፕሎማሲያዊ ግንኙነቶችን መመስረት የግድ ይለናል። በዚህ ረገድ ሀገራችን ኢትዮጵያ ከሌሎች የአፍሪካ ሀገራት በተለየ መልኩ ሁለንተናዊ ዲፕሎማሲያን በፍጥነት ማሳደግ የምትችልባቸው ልዩ ታሪካዊ መልካም ምድራዊና ጂኦፖለቲካዊ ተሰጥኦዎች ያላት ሀገር ናት። ይህንን መልካም አጋጣሚ በአግባቡ የመጠቀም ሁኔታ ደግሞ የመንግስት ኃላፊነት ሆኖ እንቅፋቶቹም ሲገጥሙን በአሸናፊነት መወጣት የዲፕሎማሲ አንዱ ፈተናና ዋናው ተግባር ነው። ዲፕሎማሲ ቃሉ በውስጡ ዘርፈ ብዙ ጉዳዮችን የያዘ ነው። ሁሉም ነገር ዲፕሎማሲያዊ መፍትሄ ያስፈልጋል። ዲፕሎማሲ ከግለሰብ እስከ መንግስት የዕለት ተዕለት እንቅስቃሴ ውስጥ ተግባራዊ የሚደረግ ለስኬትና ሁለትዮሽ መግባባቶች ቁልፍ ሚና የሚጫወት ትልቅ መሳሪያ ነው። በባለፈው ዝግጅታችን ወደ አረብ ሀገራት የሚላኩት የእንስሳት ውጤቶችና የቁም ከብቶች የንግድ ግንኙነት ለኢትዮጵያ የፈጠረላት የዲፕሎማሲ ድል ምንድነው? የእንስሳቶቻችንን ጤና ለመጠበቅ ከተለያዩ ሀገሮች ጋር የምንፈጥራቸው የጤና ነክ ግንኙነቶችስ በራሳቸው ሌላ የዲፕሎማሲ ዘርፍ አይደሉም ወይ? ይህንን መልካም አጋጣሚስ በአግባቡ ተጠቅመንበታል የሚሉትን ጉዳዮች ከዶክተር ዳንኤል ተስፋዬ ጋር ተመልክተን ነበር። በዛሬው ዝግጅታችን ደግሞ በህዳሴው ግድብ ዙሪያ ለፍትሃዊነትና ለጋራ ተጠቃሚነት በሚል መሪ ቃል በሻራተን አዲስ ቅዳሜ ዕለት የተዘጋጀውን ኮንፈረንስ መነሻ በማድረግ አዘጋጁ ጀስቲስ ፎር ሂዩማኒቲ በቀጣይ ሊሰራቸው ስላቀዳቸው የዲፕሎማሲ ስራዎች አንዳንድ ነገሮችን እንወያያለን። የዛሬ እንግዳዬ የጀስቲስ ፎር ሂዩማኒቲ ዋና ስራ አስኪያጅ ናቸው፣ አቶ አብርሃም ስዩም ይባላሉ። ከርሳቸው ጋር ጠቃሚ ቆይታ እንደሚኖረን ተስፋ አለኝ። ፕሮግራሙን አዘጋጅቼ ማቀርብላችሁ እኔ ዑመር መኮንን ነኝ። ቴክኒኩን በመምራት ደግሞ አብራን የምትቆየው እሙኖች ተስፋዬ ትሆናለች። ተመልሰን መጣጮቻችን ተመልሰን መተናል። እንግዳዬ አቶ አብርሃም ስዩም መስመር ላይ ይገኛሉ። አቶ አብርሃም እንደምን አደሩ? እንደምን አደራችሁ? ሰላም አደሩ አቶ አብርሃም? እግዚአብሔር ይመስገን አለን አለን። እንግዲህ በቅድሚያ የዲፕሎማሲ እንግዳችን ስለሆኑ በአድማጮቻችን ስም እጅግ አድርገን እናመሰግናለን አቶ አብርሃም። እኔ ማመሰግናለሁ። መልካም። እንግዲህ በባለፈው ቀዳሜ ዕለት አንድ ኮንፈረንስ ተካሂዷል ለፍትሃዊነትና ለጋራ ተጠቃሚነት በሚል መሪ ቃል በሻራተን አዲስ በህዳሴው ግድብ ዙሪያ ያጠነጠነ አንድ ኮንፈረንስ ተካሂዷል። እንግዲህ በሱ ዙሪያ ነው አንዳንድ ነገሮችን ያነሳሳን ለአድማጮቻችን ተጨማሪ መረጃ የምንሰጠው። በቅድሚያ ግን ድልም ሰጠውት እስኪ የጀስቲስ ፎር ሂዩማኒቲ አፍሪካ የሚባለው ድርጅት አጠር ባለ ሁኔታ ሊያስተዋውቁልኝ ይችላሉ አቶ አብርሃም? እሺ አመሰግናለሁ። እንግዲህ ጀስቲስ ፎር ሂዩማኒቲ የተሰኘው የበጎ አድራጎት ድርጅት በትውልድ ኢትዮጵያውያን አሜሪካውያንና በኢትዮጵያ ወዳጆች በሆኑ አሜሪካውያን በጋራ በአሜሪካ ነገር ያቋቋመው ድርጅት ነው። ይሄ ድርጅት እንግዲህ በምስራቅ አፍሪካ ላይ ነው ዋና ትኩረቱን አድርጎ ወይም ደግሞ መነሻ አድርጎ እየሰራ ያለው። ወደ ሌሎች አፍሪካ ሀገሮች ከዛ በኋላ እያሰፋ ለመሄድ ነው ቅሪዞ እየተንቀሳቀሰ ያለው። አሁን ደግሞ እንግዲህ የአፍሪካ መቀመጫውን አዲስ አበባ አድርጎ እንቅስቃሴ ጀምሯል። ጀስቲስ ፎር ሂዩማኒቲ በካፓሲቲ ቢልዲንግ በተለይ ደግሞ የምንመራበት መርህ ፊሊንግ ዘ ጋፕስ ወይም ደግሞ ክፍተቶችን መሙላት ከሚል መርህ ነው የሚንቀሳቀሰው። በአፍሪካ ውስጥ አሁን አፍሪካ መታደርገውን የእድገት ጎዳና ለማገዝ በሰለጠኑት ዓለሞች የሚገኙ የእውቀት የቴክኖሎጂ ሐሳቦችንና እውቀቶችን በማምጣት በኢኮኖሚው በመልካም አስተዳደሩና በሌሎችም ጉዳዮች የሚታዩትን ክፍተቶች እንዴት አድርጎ መሙላት ይችላል? እንዴት አድርጎ መደገፍ ይችላል? ያንን በመደገፍ ደግሞ ተቋማት individuals የመንግስት አካላት በሚያገኙት የካፓሲቲ ቢልዲንግ አጭርና ረጅም ስልጠናዎች የመፈጸም አቅማቸውን ቢያሳድጉ ለኮንቲኔንቱም ለሀገራችንም ለምስራቅ አፍሪካም ያሉ ሀገሮች ለኢኮኖሚ የሚያበረክቱን ወይም ደግሞ የኢኮኖሚ እድገታቸውን ለመደገፍ
የቅም ግንባታ የትሬኒንግ ወርክሾፖች እገዛ ያስፈልጋል በሚል እነዚህን ጋፖች ለመሙላት ነው እየተንቀሳቀሰ ያለው። እንግዲህ ሌላው አንዱ አሁንም በዋናነት ዛሬም እንግዲህ የምንነጋገርበት ጋር ተያይዞ አንዱ ክፍተት ያየ ነው የአድቮኬሲ ስራ ነው። አድቮኬሲ ማንዱ ጀስቲስ ፎር ሂዩማኒቲ የሚሰራቸው ተግባራቶች ውስጥ አንዱ ስለሆነ ያንን የአድቮኬሲ ስራ እየሰራን ያለ ነው። በተለይ ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላይ አሁን በዚህ በሶስትዮሽ ሀገራት ለሱዳን፣ ለግብጽና ለኢትዮጵያ በጣም ዋነኛ ኢሹ ሆኖ አለኝ። በዚህ ኢሹ ላይ አንዳንድ የተዛቡ አመለካከቶች በአለም አቀፍ ማህበረሰብ ውስጥ ይካሄዳሉ እንሰማለን። እኛም በውጭ ሀገር በሀገር ውስጥ የሚባሉ ነገሮች ናቸው። የውጭ ሀገር መንግስታት ሳይቀሩ አንዳንዴ የተዛቡ አመለካከት ይዘው በትክክል ገለልተኛ ያልሆነ አቋም ያራምዱበት ሁኔታ አለ። ስለዚህ ይሄ አይነት አካሄድ ሳይሆን የሚጠቅመው ሁሉንም በጋራ ተጠቃሚ ሊያደርግ የሚችል በኢኮኖሚ ተሳስረው ሊበለጸጉ የሚችሉበትን አማካሄድ ለሁሉም ይበጃል ብሎ ጀስቲስ ፎር ሂዩማኒቲ ያመነበትን አድቮኬት እያደረገ በኢንተርናሽናል ኮሚኒቲው በአለም አቀፍ ማህበረሰብ ዘንድ ያለውን የተዛባ አመለካከት ማስተካከል ወይም ደግሞ ምንም አመለካከት እንኳን ከሌለ በዚህ ላይ ግንዛቤ እንዲኖረው የማድረግ ስራ ነው ይዘን እንደ ፕሮጀክት የህዳሴ ግድቡን ጉዳይ እንደ አንድ ፕሮጀክት እንደ አድቮኬሲ ፕሮጀክት ይዘን እያገዝን ያለነው። ያው ትውልደ ኢትዮጵያውያንም ያለንበት ስለሆነ በተለይ ደግሞ ጀስቲስ ፎር ሂዩማኒቲ ከቆመለት አላማ አንጻር የኢትዮጵያ የያዘችውን በታላቁ ህዳሴ ግድብና በአባይ ኋላ የያዘችው አቋም በየትኛውም መለኪያ ፍትሐዊነት ያለው ሆኖ ስላገኘ ነው ሁሉንም በጋራ ተጠቃሚ ሊያደርግ የሚችል ስለሆነ ይሄ አቋም አድቮኬት መደረግ አለበት፣ ፕሮሞት መደረግ አለበት፣ በደንብ የዓለም አቀፍ ማህበረሰብ ሊገነዘበው ይገባል ብለን በማሰብ በዛ ላይ እየተንቀሳቀስን ያለ ነው። በጣም ጥሩ። አቶ አብርሃም አሁን ካነሱት ሀሳብ በመነሳት ድርጅታችሁ ጀስቲስ ፎር ሂዩማኒቲ አፍሪካ ዓለም አቀፍ በሆነ ሁኔታ ለኢትዮጵያ በተለይ ደግሞ ከህዳሴው ግድብ ጋር ተያይዞ ለፍትሐዊነትና ለጋራ ተጠቃሚነት በሚል ሐሳቦችን በተለይ ደግሞ የተንሸዋረሩ አመለካከቶችን ለማስተካከል ነው እየሰራችሁ ያላችሁት። በጣም ይሄ በጣም ትልቅ ነገር ነውና ከዚህ ጋር ተያይዞ እንግዲህ ኢትዮጵያ እንደሚታወቀው በጣም ረጅም ታሪክ ቆየት ያለ ታሪክ ያላት ሀገር ናት። ኢትዮጵያ የህዳሴው ግድብ ብቻ ሳይሆን በጣም ብዙ ነገሮች አሏት ሊነገርላት የሚገባና ከዛ ጋር ተያይዞ በአለም ልትሰሩት ያሰባችሁት ነገር አለ እንዴ? የኢትዮጵያን ታሪክ ከማስተዋወቅ የኢትዮጵያን ታላቅነት ከማስተዋወቅ አንጻር፣ ምክንያቱም አንዳንዶቹ ኢትዮጵያን ካለማወቅም ጭምር ነው እንግዲህ እንደ አይነት ነገር እየወሰኑ ያሉትና ግብጽ ደግሞ በተለይ በጣም ብዙ ታሪኮችን ያባላሸችብን ስለሆነ ይሄንን ለማስተካከል ምንድነው አሁን ያሰባችሁት ነገር? ያ እንግዲህ በተለይ እንግዲህ አሁን ይሄ የአባይ ጉዳይ ሁላችንም በጋራ ሊያስተሳስር የሚችል ሁሉንም ኢትዮጵያዊ ወደ አንድ መድረክ ሊያመጣ የሚችል የጋራ አጀንዳችን ነው ብለን እናምናለን። በዚህ ትልቅ አጀንዳ መነጋገር፣ መወያየት፣ አብሮ መስራት ይቻላል። ብዙ አገራዊ የሆኑ በዜጎች መካከል ያሉ ልዩነቶች ቢኖሩም እንኳን ነገር ግን የአባይ ጉዳይ የጋራ አጀንዳ ነው። በዚህ የጋራ አጀንዳ ኢትዮጵያውያን መወያየት ከቻልን፣ መነጋገር ከቻልን፣ ተቀራርበን መስራት ከቻልን ሌሎች የተፈጥሮ ሀብታችንና ማንነታችን የሀገራችን እሴቶች በዓለም አቀፍ አደባባይ እንዲተዋወቁ አብሮ ላይ መስራት እድልን ይፈጥራል የሚል ሀሳቤ አለ። ስለዚህ በዋናነት ትልቁ ችግር እርስ በርስ በመካከላችን ያሉት አጀንዳዎች የሀገራችንን ውበትና ማንነት ለዓለም አደባባይ እንዳናሳይ እዛ ላይ ትኩረት አድርገን እንዳንሰራ፣ ነገር ግን ትኩረታችን በኢንተርናል አፌርስ በውስጣዊ ጉዳይ ብቻ የተጠመድንበት ሁኔታ ነው ያለው። ስለዚህ እንደ ጀስቲስ ፎር ሂዩማኒቲ አሁንም ይህንን የአባይ ጉዳይ እንደ አጀንዳ አድርጎ ኢትዮጵያን ብቻ ሳይሆን ግብጽንም ጎረቤት ሀገሮችም ሱዳንንም ባካተተ መልኩ የጋራ ተጠቃሚነትን እነሱም ፕሮሞት እንዲያደርጉ ያን መርህ እነሱም አጠናክረው እንዲቀጥሉበት የማድረግ ስራ ሲሰራ እንግዲህ ከኢትዮጵያ አልፈን በቀጠናው ከጎረቤቶቻችንም ጋር እንግዲህ ለማደግም ለመበልጸግም አብሮ ተያይዞ በፍቅር በመስማማት በወንድማማችነት መስራት የሚለው
መርህ ነው ለሶስቱም ሀገራቶች የሚበጃቸው። ይሄንን ስንሰራ እንግዲህ ኢትዮጵያውያንም እናልባት ከዚህ ከኢንተርናል አፌርስ ብቻ ተጠምዶ እዛ ጊዜን ከማጥፋት ባሻገር ኢንተርናል ጉዳዮች ትኩረት አይደረግባቸው ለማለት ፈልጌ ሳይሆን እሱን የራሱ ምዕራፍ አለው ደግሞ አውትሳይድ በሌሎች ሀገራት ውስጥ ኢትዮጵያ ለኢትዮጵያውያን እንዴት ነው የምንታየው? እንዴት ነው ፐርሲቭ የምንደረገው? እንዴት ነው ሌሎች ዓለሞች የሚያዩን በሚለው ላይ መስራት ስለሚያስፈልግ ይሄ አሁንኛ የያዝነው አቅጣጫ የመጀመሪያ በአይነቱ የመጀመሪያ ኮንፈረንስ ዛገር ውስጥም ራሱ የውቀት የግንዛቤ ክፍተት አለ። በአባይ ጉዳይ አባይ ይገደባል እንላለን። ብዙ ስሜት ይንጸባረቃል ግን ስሜት አይደለም አሁን በሰዓት በአለም አደባባይ እኛን የሚጠቅመን ሳይንቲፊክ የሆነ መረጃና ማስረጃ ይዘን በውቀት ላይ የተመሰረተ ፕሪንሲፕል ይዘን ነው መሟገት ያለብን። ይህንን አይነት ሙግት ይዘን ኢትዮጵያ ውስጥ አይደለም በዋናነት ስራው የሚሰራ በአሜሪካ በአውሮፓ በካናዳ እና በሌሎች ሀገሮች ነው ዋናው የአድቮኬሲ ስራ የሚያስፈልገው እንጂ ሀገር ውስጥ አይደለም። ግን ሀገር ውስጥም ያለው ማህበረሰብ የውቀት ጋፕ አለ፣ የመረዳት ጋፕ አለ። በሳይንሳዊ እውቀት ተመርኩዞ የመተንተን ችግር አለና እዚህም ያለው ወጣቱም ማህበረሰብ በደንብ የሚረዳ ሶሻል ሚዲያው ሁሉ ነገር በእጁ ነው። በዚህ ጉዳይ ላይ በእውቀት ላይ ተመስርቶ የሀገሩን አቋምም የጠናውንም አቋም ሰላም ሊፈጥር በሚችል በኢኮኖሚ ላይ ያይዝ በሚችል ሊጠመድ ሊሰራ ይችላል። ስለዚህ ሀገር ውስጥ ያለው ክፍተትም አትሊስት ያግዛል በሚል ነው የመጀመሪያው ዙር ኮንፈረንስ የተደረገው። ለያስፈልግነቱ የሚቀጥል ይሆናል። በዋናነት ግን በዛሬው ዕለትም ከኢትዮጵያ ተነስተን ወደ አሜሪካ የሚሄድ የኛ ቲም አለ። ዋናው ስራ እሱን በደንብ አድርገው ኢትዮጵያን ትውልደ ኢትዮጵያን የኢትዮጵያ ወዳጆችን በዚህ ፍትሃዊና የጋራ ተጠቃሚነት የሚለውን መረጃ እንዲኖራቸው እውቀቱ እንዲኖራቸውና ለሶስቱም ሀገራቶች የሚበጃቸው ይህ አቋም እንደሆነ እና በሚችሉት መጠን አድቮኬት በማድረግ በዚህ በሱዳን በግብጽና በኢትዮጵያ መካከል የመቀባበል አብሮ የመስራት አብሮ የማደግና የኮላቦሬሽን መንፈስ እንዲዳብር ለማድረግ ነው። ስለዚህ በዋናነት እንግዲህ ይሄ ስራ እንደዚህ ያደርጋል። ቀድም የተያነሳው የሀገራችንም ገጽታ ለመገንባት እድል እናገኝ ይመስለኛል በዚህ አጀንዳ በኩል። በጣም ጥሩ። እዚህ ከአሜሪካ ጋር ሳንወጣ ዛሬ ታቀናላችሁ ወደዛ መረጃው አለን። ስለ እዛ ስትሄዱ በዋናነት ምንድን ከምርጫ ቅስቀሳ ጋር በተያያዘም ደግሞ መስራት የፈለጋችሁት ነገር እንዳለ ሰምተናል። ይሄ ጫና የመፍጠር ነገር ያው ትራምፕ እንግዲህ በባለፈው አከባቢ ትንሽ ወደ ግብጽ የማዘንበል አይነት ስሜት አድሮባቸው ነበር እና እንዲህ አይነት ነገሮችን ለማስተካከል ከምርጫው ጋር ያይዛችሁ ጫና ለመፍጠር የምታረጉትም እንቅስቃሴ እንዳለ ሰምተናል እና ምንድነው ይሄ ዝርዝሩ? አሁን እንግዲህ ምንድነው እንደ ትውልደ ኢትዮጵያውያን አሜሪካውያን በጣም በርካታ ቁጥር በርካታ ኢትዮጵያውያን የአሜሪካ ዜግነት ያለው ቁጥር በጣም ትልቅ ነው። ነገር ግን ቀደም እንዳልኩት በተቀናጀ መልኩ ይሄንን ፕሪቪሌጃችን ይሄንን መብታችንን ተጠቅመን የኢትዮጵያም እንደ ኢትዮጵያ ኢትዮጵያን መብት ሊያስከብር በሚችል የኢትዮጵያን አቋምና የኢትዮጵያን አካሄድ ሊደግፉ የሚችሉ ካንዲዴቶችን ወይም ደግሞ ተመራጮችን የማገዝ የመደገፍ በእርግጥ የአሜሪካ መንግስት የተዛባ አመለካከት ኑሮት ለግብጽ የወገነ ወይም ዳንድ የወገነ አቋም ያሳይ እንጂ ያ ማለት የአሜሪካ ህዝብ አቋም ነው ማለት አይደለም። የአሜሪካ መንግስት ወይም አሁን በማስተዳደር ላይ ያለው አድሚኒስትሬሽን አቋም ነው። ከዛም ውስጥ እንኳን በርካታ ሴኔተሮች ኮንግረስማኖችና የኢትዮጵያ ወዳጆች የኢትዮጵያን አቋም ሳይቀር ደግፈው ለአድሚኒስትሬሽኑ ደብዳቤ ሁሉ ጽፈው እንደቀወሙና ኒውትራል አቋም እንዲይዝ የተደረገበት ሁኔታ አለ። በዛ ላይም ከፍተኛ ስራ ሰርተናል። እነኚህ ሰዎች ግንዛቤ እንዲኖራቸው ያደረግናቸው የላቢንግ ስራ የአድቮኬሲ ስራ ነበረ። ከነዚህ ጎን መቆም ግን ያስፈልገናል። እንደ ኢትዮጵያውያን የኢትዮጵያን አጀንዳ ይዘው ሲሄዱ፣ የአፍሪካን አጀንዳ ይዘው ሲቆሙ፣ በጎ ሀሳብ ለቀጠናው የሚያንጸባርቁን አመለካከት ያላቸውን የፖለቲካ ሰዎች መደገፍም ይገባናል። እንደ ኢትዮጵያውያን በተለይ የኢትዮጵያን አቋም ደግፈው እየተከራከሩ ያሉ በርካታ ሰዎች አሉ። ከነሱ ጎን መቆም አስፈላጊ ነው። ምክንያቱም ያው ፖለቲካው በፖለቲካ መንገድ ነው መስተናገድ ያለበት። የዲፕሎማሲ ስራ በዲፕሎማሲ ነው። ፖለቲከኞች ደግሞ የሚገባቸው ምን ያህል ድምጽ አላቸው፣ ምን ያህል ተጽዕኖ ይፈጥራሉ፣ ምን ያህል ፓወር አላቸው ነው።
ስለዚህ እኛም በተለያዩ ስብሰባዎቻችንና በዌብሳይቶቻችንም እናደርገው ቅስቀሳ ኢትዮጵያውያን በተቀናጀ መልኩ የመመረጥ መብታቸውን ተጠቅመው ተጽኖ ማሳደርና ቀላል ያልሆነ ተጽኖ ማሳረፍ የሚችል ማህበረሰብ እንዳለ ማሳየት ተገቢ ነው። ይሄ እንግዲህ ኢትዮጵያ ለምትታደርገው ለየትኛው ኔጎሺየሽንና ከአሜሪካ ጋር ላላት ግንኙነት በጣም ጠቃሚ ነው። ስለዚህ ኢንቪዚብል የሆነው ይሄ የማይታየው ግን ትልቁ ቁጥር ያለው ማህበረሰባችን መቀናጀት አለበት፣ መጠናከር አለበት። ኮሚኒቲዎችም ይሄንን ኢንካሬጅ ማድረግ አለባቸው። ራይቶቻችን እንድንጠቀም አክቲቭ ፓርቲሲፓንት እንድንሆን አክቲቭ ተሳታፊ በመሆን ድምጻችንን ስናሰማ በዚያው ልክ ነው እንግዲህ ከምንኖርበት አካባቢ ኮንስቲቲዩሽን ሲንቻችን ጀምሮ ሜሮቻችን ኮንግረስማኖቻችን የኛ ድምጽ የኛ መቀናጀት ቫልዩ እንዳለው ሲያስቡ ጀሮ ሰጥተው ማዳመጥም የሚጀምሩት በዚያን ያህል ኢንፍሉዌንሻል ስንሆን ስለሆነ በዚህ ባባይ ጉዳይ ብላ ብቻ ሳይሆን ወደፊትም በኢትዮጵያ ኢንተረስት ላይና በአፍሪካ ኢንተረስት ላይ not only Ethiopians African citizens የሆኑ በሙሉ በመጠናከር የሚያደርጉት ርብርብ የሰለጠኑት ሀገሮች በአፍሪካ ላይ ተዋርድስ አፍሪካ ያላቸው የፖለቲካ ፎሬን ፖሊሲ ኢንፍሉዌንስ ማድረግ ስለሚቻል ጀስቲስ ፎር ሂዩማኒቲ እንደዚህ አይነት ነገሮችን በማንበረታታት ኢንካሬጅ እያደረጉ ሰዎች አክቲቭሊ እንዲሳተፉ የማበረታታት ስራ ማብረን እየሰራን ያለ ነው። በጣም ጥሩ። አቶ አብርሃም አሁን ከዚህ ከአፍሪካ ሳንወጣ ደግሞ አንድ ነገር ተዛለኝ በዚህ አጋጣሚና መቼም የግብጾችን ሴራ ኢትዮጵያ እንዳትለማ ኢትዮጵያ እንዳታድግ የማይፈነቅሉት ድንጋይ የለም። ይሄን ለርሶ መንገር ተገቢ አይመስለኝም። በጣም በርካታ የሆኑ ነገሮችን ነው ያስተዋልን ያለነው። በተለይ ደግሞ እኛ እዚሁ በአዋሽ 97 ላይ የሚዲያ ዳሰሳ የሚባላል አሁን ከዚህ ፕሮግራም ቀድሞ የሚተላለፍ ነው። ሰኞ፣ ሮብና አርብ ነው የአረብ መገናኛ ብዙሃን ስለ ኢትዮጵያ ምን ይላሉ የሚለውን ዘግበን እናመጣበት ነውና እዛ ላይ በጣም ብዙ ነገሮችን ያስተዋልን ነው። ግብጾች የማያደርጉት ነገር የለም። አፍሪካ ላይ በጣም እየተንቀሳቀሱ ነው። ኬንያ፣ ኮንጎ፣ እዚ ኡጋንዳ እና እዚ ሰሜን አፍሪካ በብዛት በጣም የተሳሳተ የሆነ ግንዛቤ እየሰጡ ነው ስለ ህዳሴው ግድብና ለምሳሌ አህል እንኳን ብናነሳ ይደረመሳል። ሲደረመስ ሱዳን ይጠፋል። የበንትን በመንድነው የቅርስ የሆኑ ከተሞች በአባይ የአባይ ወንዝን ተከትሎ የተሰሩ እንትኑ ከተሞች አሉ። የግብጽና የሱዳን ከተሞች አባይ ሲገደብ በሚደርቅበት ጊዜ እነዚህ ከተሞች ይጠፋሉ። ስለዚህ ዩኒስኮ ቃልም ጣልቃ መግባት አለበት ምናምን የሚሉ በጣም በርካታ ሴራዎች አሉ። እና አፍሪካ ላይ በስፋት መስራት የለባችሁም ወይ? አፍሪካኖችንም እኮ ገብተው እንትን ይያሉ ነው እነዚህ ሰዎችና በዚህ ዙሪያ ምንድነው ያሰባችሁት ነገር? እንግዲህ ያ ሁሉንም ባይሆንም ያንዳንዱ ድርጅት የራሱ የሆነ ትኩረት ኤሪያ ይኖረዋል። እኛ እንደ ኢኒሼቲቭን እናልባት በዚህ ዙሪያ ላይ የሚሰሩ ብዙ ኖሮች ይችላሉ። አንዳንድ ግንባር ቀደም አይነት አካሄድ እየሄድን ያለ ነው። ይሄንን ኢሹ ይዘን ምንድነው እንግዲህ በኢትዮጵያ መንግስት በኩል እንደ አይነት እንቅስቃሴ የሚያደርጉ ድርጅቶችን መደገፍ፣ ሀገር በቀልም የሆኑ ድርጅቶች ቢሆን በዚህ ኤሪያ ላይ ተጠናክረው መስራት ይኖርባቸዋል። ምክንያቱም ምን እየተሰራ እንደሆነ ያው ስለምንገነዘብ በርግጥ እንደ ጀስቲስ ፎር ሂዩማኒቲም የሴራው አካሄድ የሴራው ፖለቲካ ለግብጽም ለኢትዮጵያም ለሱዳንም ለማናቸውም ይጠቅማል የሚል እምነት የለንም። እንደውም ኮላቦሬሽኑ ነው የሚጠቅመው። ከዚህ በኋላ የአባይ ግድብ ጉዳይ ታሪክ አይደለም ወይም ደግሞ ወሬ አይደለም። እዚ ሪያሊቲ ነው የሚታይ የሚጨበጥ የሚዳሰስ ነው። ከዚህ በኋላ ምናልባት ግድቡ ተደርምሶ እንዲሆናል ለሚሉት ስጋቶቻቸው እንዲቀረፉ መስራት መቻል አለብን። አሁን ጀስቲስ ፎር ሂዩማኒቲ አንዱ የጋራ ተጠቃሚነት የሚለው ኮላቦሬሽን ይምጣ የምንለው በቅርበት እየተከታተሉ ለግድቡ ደህንነት እንዲቆሙ፣ ለግድቡ ጥንካሬ እንዲሰሩ፣ ለቴክኒካሊቲው አብረው ኮላቦሬት እንዲያደርጉ ምክንያቱም የግድቡ መፍረስ ለነሱ ማደጋ ስላለው በዚህ ዙሪያ ላይ እንዲሰሩ እነዚህን ሰዎች በመጀመሪያ እንደ በፖዚቲቭ ኢነርጂ አፕሮች የማድረግ አብሮ የመስራት የኮላቦሬሽኑን ስራ ሳንደክምኛ ኢትዮጵያውያን መስራት አለብን። ጎን በጎን ደግሞ የሚደረጉ የሚሰሩ ሴራዎች ካሉ እነሱን እያከሸፉ ነገር ግን ደግሞ ይሄ የዲፕሎማሲው ስራ የዓለም አቀፍ ማህበረሰብም የሚያየው ስለሆነ ጣልቃ የሚገባበት ስለሆነ ጀስት የሆነው ኮዝ ምንድን ነው፣ ፍትሐዊነትን ይዞ እየተሟገተ ያለው ምንድን ነው ብሎ ነገር የሚታይ ጉዳይ ስለሆነ በተቻለን መጠን እንደ ኢትዮጵያውያን ያሉትን ትክክለኛ ያልሆኑ
ግንዛቤዎች ከማረም ባሻገር አገር ውስጥም በውጭም ያሉ ያገባኛል የሚሉ ቆረቆራሉ የሚሉ ኢትዮጵያውያን ትውልደ ኢትዮጵያውያን ትልቅ የዲፕሎማሲና የአብሮነት መንፈስ በቀጠናው እንዲያድግ ተጽዕኖዎች እንዲመጡ ግብጾችም ቢሆን ወደዚህ እንዲገቡ ሱዳኖችም ቢሆን በቅርበት ከኢትዮጵያ ጋር አብረው በመስራት ስጋቶቻቸውን እንዲቀርፍላቸው የሚለው ነገር በጣም ሊሰራበት የሚገባ ነው። እንደናንተም አይነት ሚዲያዎች እየሰራችሁት ያላችሁት ጉዳይ በርግጥ የነ ግብጽና በተለይ ይሄ አሁን ምን ሰማው ሴራ የግብጽ ማህበረሰብ ወይም የሱዳን ህዝብ ፍላጎት ነው የሚል እምነት አይኖረንምኛ። የምን በፖለቲካል ያሉ አካላት የሚያራምዷቸው የፖለቲካል ኢንትረስት ይኖራሉ እነዚህ ሴራዎች ማለት ነው። ግን ህዝቡ ሶስቱም ህዝብ ወንድማማች ህዝብ ነው። ባንድ ላይ መኖር፣ ባንድ ላይ መልማት፣ ባንድ ላይ ማደግ እንጂ መጠፋፋትን አይፈልግም። ስለዚህ የማህበረሰቡን የልብ ትርክታ በማወቅ በዛ ላይ በፖዚቲቭ ኢነርጂ በጣም መንቀሳቀስ መስራት ያስፈልጋል። ዘሜን ታይም ያሉትን ሴራ አካሄዶች ትክክል እንዳልሆኑ እያረሙ ወደ መስመር ማስገባት ያስፈልጋል። የጀስቲስ ፎር ሂዩማኒቲ ሮል ምናልባት በዚህ ላይ ከፍተኛ ነው ብለን ነው እየተንቀሳቀስን ያለው። በሶስቱም አገራቶች መካከል መቀራረብ እንዲኖር በተለይ አሁን እንደ ፖለቲካና የዲፕሎማሲው አሰራር ላይ እየተሰራ ያለ ስራ አለ። ግን የሲቪክ ተቋማት ሮል ምን መሆን አለበት ነው የኛ እያልን ያለ ነው። ሲቪክ ተቋማት ምን ሊሰሩ ይችላሉ? እዚህ ፒፕል ቱ ፒፕል ወይም ህዝብ ለህዝብ የሚለው ላይ ጠንክረን እየሰራን ያለ ነው። ምናልባት ወደፊትም ከዚህ በኋላ ከዚህ ግንዛቤ ከመፍጠር በኋላ በተለይ በግብጾችም በሱዳኖችም መካከል ይሄ ግንዛቤ የጋራ ተጠቃሚነት፣ ፍትሃዊነት እና የጋራ ተጠቃሚነት የሚለውን ግንዛቤ ከማስረጽ ባሻገር በጋራ ወደፊት ልንሰራ ያሰብነው እንግዲህ በሶስቱም አገሮች የሲቪክ ተቋማት፣ ታዋቂ ግለሰቦች፣ የሃይማኖት አባቶች፣ ፓብሊክ ዲፕሎማሲ የሚባለው አካል የሚገናኝበትና የሚመክርበት የኛ ሮል ምንድን ነው መሆን ያለበት በዚህ በፍትሃዊ የሆነ ተጠቃሚነት ዙሪያ ላይ ለሁሉም ሀገራቶች የሚጠቅም ሆኖ ይያለ በቂ ሆኖ ይያለ ግን ደግሞ ቅንነት ከማጣት የተነሳ እየተሰሩ ያሉ ስራዎች የትም እንደማያደርሱ የሃይማኖት አባቶች ኢንፍሉዌንሻል የሆኑ ግለሰቦች በቀጠናውም ደግሞ ያገባናል ብለው በቀጠናው የሚከታተሉ ነገር ግን ከሶስቱም ሀገራት ውጪ ዜግነት ያላቸውንም ታዋቂ ሰዎች ኢንቮልቭ በማድረግ አንድ የውይይት መድረክ በዚህ በአዲስ አበባ ሁለተኛውንም በካይሮ ሶስተኛውንም በካርቱም እያስተባበረን የህዝብ ለህዝብ ግንኙነቱን ለማጠናከር የሶስት አመት እቅድ ራሱ ይዘን ነው እየተንቀሳቀስን ያለ ነው። በሶስቱም ሀገራቶች የሚዞር በአመታን የሚደረግ የፒፕል ቱ ፒፕል ህዝብ ለህዝብ የሚለው የተለያዩ ታርጌት ግሩፕ ኦፍ ፒፕል ሊኖሩ ይችላሉ እዚህ እንግዲህ የሚሳተፉ። ስለዚህ እንግዲህ የመጀመሪያውን በአዲስ አበባ ሁለተኛውን በካይሮ ሶስተኛውን በሱዳን አድርጎ ሰፋ ያለ ስራ ለመስራት አቀደ ነው የተንቀሳቀስን ያለው። ምክንያቱም ግድቡ ብቻ ሳይሆን ከግድቡም ባሻገር ይሄ ቀጠና አብሮ መልማት፣ አብሮ ማደግ፣ አብሮ በፖሊሲ መያያዝ፣ አብሮ በኢኮኖሚ የሚተሳሰር ቀጠና ስለሆነ ወደዱም ጠሉም ከብዙ ሴራ ፖለቲካ በኋላ ከተጫወቱ በኋላ ተመልሰው የሚመጡት ወደዚህ ቀጠናዊ ወደ ሆነ ትራይላተሪያል ወደ ሆነ ኔጎሺዬሽን መነጋገር መስማማት አብሮ ማደግ ወደሚለው ነው። ዞሮ ዞሮ የምትመጣ ግን ብዙ ኮስት ሊያደርግ ይችላል። መጀመሪያ ይሄንን መንገድ ካልመረጥከው ወደ አላስፈላጊ መንገድ ከሄደ ብዙ ኮስት ያረጋል፣ ብዙ ዳሜጅ ይኖራል። ዞሮ ዞሮ ግን በኋላ ሽማግሌም ገብቶበት ተጽዕኖ ፈጣሪ መንግስታትም ገብተውበት በጋራ ተነጋገሩ፣ በጋራ ቁጭ በሉ፣ በጋራ ተወያዩ ወደሚለው ነው የሚመጣው። ነገር ግን ያ ከመሆኑ በፊት የሲቪክ ተቋማት ሮል ከፍተኛ ስለሆነ በዚህ ኤሪያ ላይ ያገባናል፣ ይመለከተናል የሚሉት የሲቪክ ተቋማትም ይሁኑ ግለሰቦችም ይሁኑ ከጀስቲስ ፎር ሂዩማኒቲ ጋር አብረው በመስራት ይህንን ለሶስት አመት የያዝነውን ቢያንስ በሶስት አመት ውስጥ ሶስት ትልልቅ አበይቲ የትራይላተሪያል ኮንፈረንስ የህዝብ ጉባኤ እናካሂዳለን ብለን እናስባለን። እንግዲህ ይሄ ቀስ በቀስ በየጊዜው ጀስቲስ ፎር ሂዩማኒቲ ፕሬስ ሪሊዝ እየሰጠ ፕሮግራሞቹን ጊዜዎቹን የሚያስተዋውቅ ይሆናል። ግን እዚህ ድረስ የደረሰ ፕላን እናቅዳለን ነው ለማለት ያለ። በጣም ጥሩ አቶ አብርሃም፣ እውነት ለመናገር በጣም ሰፋፊና ጥሩ ጥሩ ፕሮጀክቶች ናቸው ያሏችሁ። እንዲሳኩላችሁም ከልብ እንመኛለን። እኛም ደግሞ የሚዲያ እገዛ ካስፈልጋችሁ ዝግጁነታችንን ለመንገር ያህል ነው። እንግዲህ ሰዓቱም እየተጠናቀቀ ስለሆነ አቶ አብርሃም እርስዎን በጣም በጣም እጅግ አድርጌ እያመሰገንኩ በዚሁ ብሰናበትዎት ነው ጥሩ የሚሆን። እንግዲህ ጉዟችሁም እንዲሳካላችሁና ስትመለሱ ጥሩ ነገር ለኢትዮጵያ
ይዛችሁ እንድትመጡና በተለይ ደግሞ እንደዚህ የተንሸዋረሩ አመለካከቶች ተስተካክለው አሁን እናንተ ለተነሳችሁለት ለፍትሃዊነትና ለጋራ ተጠቃሚነት የሚለው መሪ ቃላችሁ ተሳክቶላችሁ ማየት እንመኛለን አቶ አብርሃም። አመሰግናለሁ። ታንክ ዩ። እናመሰግናለን። እሺ እሺ። አድማጮቻችን ስትከታተሉት የነበረው በአዋሽ 90.7 ኤፍኤም ዲፕሎማሲ የተሰኘው ፕሮግራማችን ነበረ። እንግዲህ ከአቶ አብርሃም ሲዩም ጋር የነበረን ቆይታ በሰማችሁት መልኩ ተጠናቋል ማለት ነው። እንግዲህ እናቶ አብርሃም አላማ በጣም ሰፊ ነው፣ ጥሩ ነው። ከዲፕሎማሲ አንጻር ብዙ ስራ ይሰራሉ ብለን እንጠብቃለን። አሜሪካም ሄደው ጥሩ ነገር ይዘው እንደሚመጡና ለኢትዮጵያ የሚጠቅም ነገር ሰርተው እንደሚመጡ ተስፋ እናደርጋለን። እንግዲህ የዛሬው ፕሮግራማችን በዚህ ተጠናቋል ማለት ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ዑመር መኮንን ነበርኩኝ። ቴክኒኩን በመምራት ደግሞ አብራኝ የቆየችው እሙነሽ ተስፋዬ ናት። እሷንም በጣም አርገን እናመሰግናለን። ቀሪ ፕሮግራሞቻችንን እንድትከታተሉ እየጋበዝኩኝ ከበተረፈ ቀናችሁ ብሩህ እንዲሆን ተመኘው።